ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ዛሬ ደግሞ አነጋጋሪ የሆነውን የሳምሶን ታደሰን እና የዳግማዊት ጸሐዬ ልጅ ልደት ይዘንላችሁ ቀርበናል። አብራችሁን ሁኑ። አርቲስት ዳግማዊት ጸሐዬ በሶሻል ሚዲያ ብዙ ተከታይ እንዳላት ይታወቃል። ለምሳሌ በፌስቡክ አካውንቷ ላይ ከ100 ሺህ ሰው በላይ ተከታይ እንዳላት ተናግራለች። እንዲሁም በኢንስታግራም ላይ ከ300 ሺህ ሰው በላይ ተከታይ አለኝ ስትል ተናግራለች። እንደዚሁም በቲክቶክ ላይ ከፍተኛ ተከታይ እንዳላት ይታወቃል። እና የቻርቲስት ዋነኛው ሞያዋ ድምጻዊነት ነው። ከዚህ በፊትም አይዶል ላይ ተወዳድራ ቶፕ 5 ከሆኑት ውስጥ 5ኛ ደረጃ ሆና ወጣለች። የሙዚቃ ቪዲዮዎቿን ስትሰራ በጣም በጥንቃቄ ነው። ባለቤቷ ሳምሶን ታደሰ በጣም ከሚወደዱ ተዋናይ አንዱ ነው። መስሎ ሳይሆን ሆኖ የሚተውን አርቲስት ነው ይሉታል። ተመልካችን በጣም የሚያስደምም ኃይል አለው። ቲያትሮችን ይሰራል። እንዲሁም ፊልሞችና ተከታታይ ድራማዎች ላይም ብቃቱን አሳይቶናል። አርቲስት ዳግማዊት ጸሐዬ ባለቤቴ ለኔም ሆነ ለሙያው ጥልቅ የሆነ ክብር አለው ስትል ተናግራለች። ትዳርን እግዚአብሔር ነው ባርኮ የሚሰጠው፣ እሱ ካልባረከው ማንም ሊባርከው አይችልም ስትል ስለ ትዳሯ ገልጻለች። አባቴ ብዙ ነገር እንዳውቅና አሁን ላለሁበት ሙያ ሲያግዘኝ ነበር። ኮንፊደንስ እንዲኖረኝና ለብዙ ነገር ሲያግዘኝ የነበረው አባቴ ነው። ግን ደግሞ እግዚአብሔር የፈቀደው ነው የሚሆነው። እንዳጋጣሚ አባቴ ሲያርፍ እኔ ነፍሰ ጡር ነበርኩ። እግዚአብሔር አዋቂ ስለሆነ ይቺ ህፃን ልጅ ወደ ህይወታችን መጣች። ሁሉ ነገር እኛ ባሰብነው መንገድ አይሄድም። ህይወት እንደዚህ ናት። እኔ ማግባት የሚፈልገው በ29 ወይ በ30 ዓመቴ ነበረ። ነገር ግን በ22 ዓመቴ አግብቼ በ23 ዓመቴ ወለድኩ እና እግዚአብሔር የፈቀደው ነው የሚሆነው ትላለች ዳግማዊት። የመጀመሪያ ልጄ ማርካንን ስወልድ ከነ ቤተሰቦቼ ደስተኛ ነበርኩኝ። ምክንያቱም አባቴ ሞቶ ስለነበረ ለአባቴ ሀዘንም መጽናኛ ሆነችን። እናትነት ከሰውም አልፎ እንስሳ ላይም የምናየው ነገር ነው እና በጣም ከባድ ነው ስትል ገልጻለች። አሁን ላይ የሶስት ልጆች እናት እንደሆነችም ይታወቃል። ታዲያ ከሰሞኑ የትንሹን ልጃቸውን ልደት በድምቀት እያከበሩ ይገኛሉ። እኛም ለልጃችሁ መልካም ልደት እንመኛለን። በቀጣይ ፎቶዎችና ቪዲዮዎችን እንጋብዛለን። መልካም ቆይታ። Happy birthday.